ሰላም እንግዲህ ክቡራትና ክቡራን ጌታቸር ነኝ፣ ቻናሌ ጌች ነው። ይህን ቪዲዮ እንግዲህ ከመጀመራቸው በፊት እንግዲህ ላይክ በማድረግ ጀምሩ። የዛሬ ቪዲዮ እንግዲህ የምናየው ምን ይላል ማለት ነው፣ የዚህ ሰው መትረፍ ዓለምን ቀይሯል ይላል። ቻናሉ ፈሳስኳር ነው። ወደ ቪዲዮ እዚህ ሰውዬ መትረፍ ዓለምን ቀይሯል። እሺ ማን ነው ሰውዬ? እስቲ በቴሌቪዥን ወይም በሬዲዮ ስለ መጀመሪያው ዓለም ጦርነት እና የሁለተኛው ዓለም ጦርነት ሰምታችሁናል። ነገር ግን የዛሬው ታሪክ የተከሰተው በሁለተኛው ዓለም ጦርነት ላይ ሲሆን እኔም ታሪኩን ስሰማ በጣም አስገርሞኛል። እሱም ብቻ ሳይሆን ጦርነቱ ላይ የተከሰተው ነገር በተቃራኒ ቢፈጠር ኖሮ አሁን የምናውቀው ዓለም ምናልባትም አይኖርም ነበር። ስለዚህ ቪዲዮ እንደሚመቻችሁ እርግጠኛ ስለሆንኩኝ ላይክ በማድረግ እና ለዚህም ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። የ18 ዓመቱ ጆርጅ ከፊሊፕስ አካዳሚ ገና እንደተመረቀ ወዲያውኑ የአሜሪካ ውትድርና ውስጥ ይመዘግባል። ይህንን የሚያደረገው ጊዜው የሁለተኛው ዓለም ጦርነት ጊዜ ስለነበርና የሚኖርበትም ከተማ ላይ አብዛኛውን ጊዜ ጦርነቱ ላይ ስለ አሜሪካ ወታደሮች ጀግንነት እየሰማ ስላደገ ነበር። ከ1942 እስከ 1944 ዓ.ም ድረስም ጆርጅ የጦርነት አውሮፕላኖችን በማብረር ልምዱን በደንብ ያካብታል። የምታስተውሱ ከሆነም የሁለተኛው ዓለም ጦርነት ላይ አሜሪካ ከጃፓን ጋር በደንብ ተዋግታለች። በጊዜውም ጃፓን ከሀገሯ 700 ኪሎ ሜትር ርቀት ላይ የምትገኝ ቺቺጂማ የምትባል ደሴት ላይ ለጦርነቱ ብላ ተቆጣጥረው ነበር። በዚህም ደሴት ላይ ሁለት ተራሮች ያሉ ሲሆን ሁለቱም ተራሮች ላይ የሬዲዮ ጣቢያዎች ተተክለው ነበር። እነዚህም የሬዲዮ ጣቢያዎች በአጠቃላይ ጃፓን የምትቆጣጠራቸውን ቦታዎች ጋር ለመገናኘት በደንብ ይጠቅሟታል። በአጭሩ ቺቺጂማ የጃፓን ጦር ስለነበረች 25,000 ወታደሮችና ደሴቱ ላይ በአየር ሊያጠቃ የሚመጣ አካል እና ደሴቱን በአየር ሊያጠቃ የመጣ አካል ካለም የሚያወድም ትላልቅ የአየር ሚሳይሎችን አዘጋጅታለች። በዚህም የተነሳ አሜሪካኖች ደሴቱ ለጃፓን ያለውን ጥቅም ስለተረዱ የግድ ደሴቱን መቀማት እንዳለባቸው ይገነዘባሉ። ነገር ግን የአሜሪካ ጀነራሎች ደሴቱን መቆጣጠር ከባድ እንደሆነ ስለተገነዘቡ ያላቸው አማራጭ ደሴቱ ላይ የሚገኙትን ሁለቱን የሬዲዮ ጣቢያዎች በቦምብ ማውደም እንዳለባቸው ይወስናሉ። ስለዚህም በጁን 1944 ላይ የአሜሪካ አየር ኃይሎች ብዙ አውሮፕላኖችን የሚይዝ መርከብ ይዘው ወደ ቺቺጂማ ደሴት ይሄዳሉ። ልክ ለደሴቱም ሲቀርቡ አውሮፕላኖቹ ይበሩና ቦምባቸውን መጣል ይጀምራሉ። ይሁን እንጂ የጃፓን ወታደሮች በከባዱ ይዋጓቸዋል። ከትንሽ ወራትም በኋላ የአሜሪካ ጦር በእጅጉ መጨናነቅ ይጀምራሉ። ምክንያቱም በአንዴ ቦታውን ተቆጣጥረው ጃፓኖችን ጉድ እንሰራለን ብለው ስለገመቱ። ይሁን እንጂ የፈለገ ማሸነፍ ቢከብዳቸውም የግድ ቦታው መቆጣጠር ስላለባቸው ግን ያለማቋረጥ ደሴቱን ለማጥቃት መሞከራቸውን ይቀጥላሉ። በሴፕቴምበር 1944 ላይም ማለትም ጥቃቱ ከጀመረ ከሶስት ወር በኋላ እንደተለመደው በአውሮፕላን ደሴቱን ለማጥቃት እቅድ አውጥተው ከጨረሱ በኋላ ከአውሮፕላኖች ውስጥ አንዱን ሊያበር የተወሰነለት የ20 ዓመቱ ጆርጅ ነበር። እሱ የተመረጠበትን ምክንያት ጆርጅ ቡሽ ነው። ትንሽ ቢሆንም ብዙ የማብረር ልምድ ስላለው እና አውሮፕላን እያበረረን በጠላቶች ተመቶ አውሮፕላኑ ተከስክሶ መትረፍ ስለቻለ ልምድ አለው ተብሎ ነበር የተመረጠው። የጥቃቱን ቀን ይደርስና ከጠዋቱ 1 ሰዓት አካባቢ ላይ ጆርጅና ሁለት አጋዦቹ አውሮፕላን ውስጥ ይገቡና 8,000 ጫማ ከመሬት ርቀው መብረር ይጀምራሉ። ሀሳባቸውም ልክ ደሴቱ አካባቢ ሲደርሱ ከከፍተው ዝቅ ብለው የተገጠመላቸውን ቦምብ የደሴቱ ሬዲዮ ጣቢያዎች ላይ ለቀው ለመመለስ ነበር። ልክ ደሴቱ ጋም ሲደርሱ የጆርጅ አውሮፕላንና ከእሱ ጋር የነበሩትን 8 አውሮፕላኖች ከነበሩበት ከፍታ ዝቅ ይሉና ቦምባቸውን ለመጣል ይዘጋጃሉ። ልክ አውሮፕላኖቹንም የተመለከቱት የጃፓን ወታደሮች በያዙት መሳሪያ አውሮፕላኖቹን መደብደብ ይጀምራሉ። በእርግጥ የጆርጅ አውሮፕላን ይመታል። ነገር ግን ብዙም ስላልተጎዳ ጆርጅ ከሁለት አጋዦቹ ጋር ይሆንና ከመቶ ኪሎ በላይ የሚመዝነውን ቦምብ አንዱ ሬዲዮ ጣቢያ ላይ መወርወር ይችላሉ። ከመቶ ኪሎ በላይ የሚመዝን ቦምብ ማለት እንጂ እሱም ሆኑ የተቀሩት 8 አውሮፕላኖች በከባዱ በጃፓን መሳሪያዎች ስለተለበደቡ ሚዛናቸውን እያጡ መከስከስ ይጀምራሉ። በዚህም የተነሳ አብዛኛው አብራሪዎች ከደሴቱ ብዙም ሳይርቁ ከአውሮፕላናቸው መዝለል ይጀምራሉ። በተቃራኒው ግን ጆርጅ ከዚህ በፊት ተከስክሶ ስለሚያውቅ ሙሉ በሙሉ ያለበት አውሮፕላን ተከስክሶ ውስጥ ከመግባቱ በፊት በተቻለው አቅም ከደሴቱ ለመራቅ ይሞክራል። ከእሱ ጋር የነበሩትም ሁለቱ ሰዎች እንዝላል ቢሉትም ትንሽ ጠብቁ ይላቸዋል። ልክ ሊከሰከሱም ትንሽ ቅጽበት ሲቀራቸው ጆርጅ ሁለቱን አጋዦቹን እንዲዘሉ ትዕዛዝ ይሰጣቸውና ለራሱን በፍጥነት ይዘላል። ልክ ውሃ ውስጥም እንደገባ መትረፉን ካረጋገጠ በኋላ ሲያበር የነበረውን አውሮፕላን ሲከሰከስ ይመለከተዋል። ከዛም በመቀጠል እየዞረ ጓደኞቹ የቱ ጋር እንደዘለሉ ለማወቅ ስማቸውን እየጠራ ይፈልጋቸዋል። ማንንም ግን ማግኘት ይከብደዋል። እነሱ ይቃቸው እንጂ ከእሱ ከትንሽ ሜትር ርቀት ላይ የህይወት አድን መንጻፍ ያገኝና እሱ ላይ ራሱን ያሳርፋል። በድጋሚም ሁለቱ ጓደኞቹን ቢጠራቸውም ምንም መልስ ሲያጣ ግን ራሱን ወደ ደሴቱ ሲያዞር የባሰ የሚያስደንቀው ነገር ይፈጠራል። እሱም ከርቀት የጃፓን ወታደሮች በጀልባ ከአውሮፕላኑ የወደቁትን ወታደሮች እንደ እስረኛ ለመውሰድ እየገሰገሱ ሲመጡ ይመለከታቸዋል። በዚህም ጊዜ ጆርጅ በተቻለው አቅም ጓደኞቹን እየጠራና እየዋኘ ከደሴቱ ለማራቅ ይሞክራል።
ጆርጅ አላወቀ ነገር ግን ሁለቱ ጓደኞቹ ማለትም ከሱ ጋር ብሮ ሲበሩ የነበሩት ከመከስከስ አልተረፉ ነበር። እሱም ብቻ ሳይሆን ጆርጅን ያስከፋው ከሱ የባሰ የጃፓን ወታደሮች በጣም እየቀረቡት መሆኑና ከእነሱ ማምለጥ እንደማይችል በተረዳ ጊዜ ነበር። ስለዚህ የነበረው ብቸኛ አማራጭ ራሱን የባሰ ከማድከም የህይወት አድን መንሳፊያው ላይ ተቀምጦ የጓደኞቹን ሞት ሀዘን እያስታገሰ ወታደሮቹ መጥቶ እስኪወስዱት መጠባበቅ ነበር። ነገር ግን በጃፓን ወታደሮች ከመገኘቱ ከትንሽ ቅጽበቶች በፊት የአሜሪካ አየር ኃይሎች የወደቁትን ወታደሮች ለማዳን የጃፓን ጀልባዎችን በአየር ላይ መደብደብ ይጀምራሉ። ይህንንም የተመለከተው ጆርጅ ተስፋ መቁረጡን ይተውና ለሁለት ሰዓት በተቻለ አቅም ይዋኛል። ከሁለት ሰዓት ዋና በኋላ ለሁለት ሰዓት ዋና ማለት እንግዲህ አስቡት እንዴት ሊከብድ እንደሚችል ማለት ነው። ግን ሰውነቱ መዋኘት ስላቃተው የህይወት መንሳፊያው ላይ ዳግም ተስፋ ቆርጦ ይተኛል። ነገር ግን ሰው ሳለ ከውሃው ስር የሆነ ነገር ሲወጣ ይመለከታል። ልክ ጆርጅም ከውሃው የወጣው ሲመለከት አይኑን ማመን ይከብደዋል። ምክንያቱም ከውሃው የወጣው የአሜሪካ ጦር ሰብማሪን ወይም ሰርጓጅ መርከብ እሱን ሊያድነው ነበር የመጣው። ከዛም ወዲያውኑ ከሰርጓጁ መርከብ ወታደሮች ይወጡና ጆርጅን ከመንሳፊያው ያድኑትና ከቦቱ ይሸሻሉ። ጆርጅ ይትረፍ እንጂ ከእሱ ጋር አብሮ የነበሩት 8 የጦር አውሮፕላኖች ተመተው እየተከሰከሱ እንዳለ 8ቱም ዘለው የተረፉ ቢሆንም በጃፓን ወታደሮች ግን ተይዘው ወደ ቺቺጂማ ደሴት እንደ እስረኛ ይወሰዳሉ። የአሜሪካ ወታደሮች ግን ይህንን እውነት አላወቁም ነበር። በተቃራኒው ልክ አውሮፕላኑ ሲከሰከስ አብሮ ሞተዋል ብለው ነበር የጠበቁት። ከትንሽ ጊዜ በኋላ ግን የአሜሪካ መንግስት እነዚህ 8ቱ ሰዎች አጋጠማቸውን ሊረዱ ችለዋል። ወይኔ በስመ አብ! እያያችሁን አጥንታቸው ምናምን ሁላ እኮ ወጥቷል። በሷ ይሄኛውማ የለም። ይሄኛው እንደውም ይሻላል። ይሄኛውም ይውት ይቆጠራል እኮ። ይሄኛው ተሸፈነው ነው እንጂ እዚህ ጋር ሁላ ብቻን ቀጥል። የአሜሪካ መንግስት ከባድ ሚስጥር ነው በማለት ለማንም ሳይናገሩ ነገሩን አደባብሰው ያልፋሉ። በ2004 ላይ ግን ማለትም ከ60 ዓመት በኋላ አንድ ጄምስ ብራድሊ የተባለ ጋዜጠኛ ሁለተኛው ዓለም ጦርነት ላይ የጃፓን ጦር ወንጀለኞች የፍርድ ሂደት ላይ የጃፓን ጦር አዛዦች ያን የ8ቱ አሜሪካ ወታደሮች ላይ የፈጸሙትን ሲናዘዙ የሚያሳይ ዶክመንት ያገኝና ያነባል። ትክክለኛውም ታሪክ ይህንን ይመስል ነበር። ቀፋፊው ደሴት ይላል። ያኔ ጆርጅ ከአውሮፕላኑ እንደዘለለ እነዚህም ሰዎች ዘለው ነበር። ነገር ግን እነዚህ 8ቱ ወታደሮች የዘለሉት ከደሴቱ ብዙም ሳይርቁ ነበር። በዚህም የተነሳ የጃፓን ወታደሮች በጀልባቸው ሲመጡ ወዲያውኑ ነበር የያዟቸው። ከተያዙም በኋላ ወዲያውኑ ነበር ወደ ደሴቱ ሊሄዱ ይቻሉት። ለብዙ ወራትም በአሜሪካ ሲደበደቡ የቆዩት የጃፓን ወታደሮች ልክ የአሜሪካ እስረኛ ሲያገኙም ሁሉም ለበቀል ዝግጁ ነበሩ። በመጀመሪያም ያደረጉት 8ቱንም በአንድ ቦታ ያስሯቸውና ማርቭ ማርሻንት የተባለ የ19 ዓመት ወታደር አንድ ዛፍ ላይ ያስራሉ። ከዛም የጃፓኑ ኮማንደር ለወታደሮቹ እስክጠግቡ ድረስ ደብድቡት ይላቸዋል። ሁሉም ወታደሮችም እስኪመች ድረስ ማርቭን ይደበድቡታል። አመሻሽ ላይም ከታሰረበት ዛፍ ይፈቱትና ወደ ጫካ ወስደው ለእሱ የተቆፈረ መቃብር ጋር ያንበረክኩትና አንገቱን በመቅላት መቃብር ውስጥ ይከቱታል። በዛች ምሽትም በጊዜው በሁሉም የጃፓን ወታደሮች የሚፈራው ኮማንደር ዮሺኖ ታጂባና እየጠጣና እየተዝናና እንዳለ አንድ ሀሳብ ይመጣለታል። እሱም ወታደሮቹ የመዋጋት መንፈሳቸውን ለመገምገም ስለፈለገ የሰው ስጋ መብላት እንዳለባቸው ያዛቸዋል። በመቀጠልም ታጂባና ወታደሮቹን በቅርብ የተገደለውን የማርቨል ሬሳ እንዲያወጡ ሲያደርጋቸውና አንዱን የቀዶ ጥገና ባለሙያቸውን ከታፋው ቆርጦ ለምግብ አብሳያቸው እንዲሰጥ ያዘዋል። የምግብ አብሳያቸው ከማርቭ ሰውነት የተለያዩ ምግቦችን ይሰራና ይቀልባቸዋል። ከወራትም በኋላ ኮማንደሩ ታቺባና የሰው ስጋ ለወታደሮቹ የግድ እንደሚያስፈልጋቸው ይስማል። የተቀሩትን ሁለቱንም የአሜሪካ ወታደሮች ተራ በተራ አሰቃይቶ ይገላቸውና ከወታደሮቹ ጋር አብሮ ይበላቸዋል። ነገር ግን የመጨረሻዎቹ ሁለቱ ሰዎች የተገደሉበት መንገድ በጣም ቀፋፊ ነበር። እሱም ከመገደላቸው በፊት ከነ ህይወታቸው እያሉ የሰውነታቸውን ክፍል እየቆረጡ ይበላሉ። የሚገላቸውም ከሰውነታቸው የሚበላ ነገር ሲያልቅ ነበር። ይህንንም ያደረጉበት ምክንያት ስጋዎቹ ቶሎ እንዳይበሰብስባቸው በማሰብ ነበር። ልክ ጦርነቱ እንዳለቀም አረካኔ 34ቱ የጃፓን ወታደሮች እና ኮማንደሩ ታቺባና በጦር ከባድ ወንጀል ፈጽማቸዋል በማለት ሁሉንም በስቅላት ይቀጧቸዋል። ይህንንም ሲሰማ የ80 ዓመት አዛውንት የነበረው ጆርጅ በእጅጉኑ ይከፋልም ይደነግጣልም። ምክንያቱም እሱ ራሱ የዕጣ ፈንታ ሊደርሰው የሽርፍራፊ ሰከንዶች ብቻ ነበር በጊዜው ይቀሩት። ምናልባትም 20 ወይም 30 ሰከንድ የአሜሪካ ወታደሮች ባይመጡ ኖሮ እሱም ሞቶ ሰውነቱ ይበላ ነበር። ታዲያ መጀመሪያ ቪዲዮ ስትጀምር የዚህ ሰው መትረፍ ዓለምን ቀይሯል ለምናልክ ብላችሁ ከጠየቃችሁኝ የኔም መልስ የሚሆነው ምክንያቱም ለቅጽበት የተረፈው የ20 ዓመቱ ወጣት ጆርጅ ከጦርነቱ በኋላ አሜሪካን ለአራት ዓመታት ያስተዳደረው ጆርጅ ኤች ደብሊው ቡሽ ስለነበር ነው። እሱም ብቻ ሳይሆን የገዛ የጆርጅ ኤች ደብሊው ቡሽ ልጅም በ2001 ላይ የአሜሪካ 43ኛው ፕሬዚዳንት መሆን ችሏል። በአጭሩ ያኔ ጆርጅ ቢሞት ኖሮ ዓለም ላይ ተጽዕኖ የፈጠሩ ፕሬዚዳንቶችን አትመለከትም ነበር። ምናልባትም በአሁኗ ጊዜ እንደ ኢራቅና ኩዌት ያሉ ሀገራቶችም በአሜሪካ ሳይወረሩ በሰላም እየኖሩ ይሆን ነበር።
ውድ የቻናሌ ቤተሰቦች ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ፣ ሀሳብም ካላችሁ ኮመንት ላይ አስፍሩልኝ። በጣም የሚገርም ታሪክ ነው። እንግዲህ ያው ከዚህ ላይ እንግዲህ ልንማር የምንችለው አለ አይደለ፣ ምን ያክል እድለኛ ልንሆን እንደምንችል ነው። እንግዲህ ተስፋ ለመቁረጥን ነው እንግዲህ ለሁለት ሰዓት ሙሉ እንትን ብሎ ነው እንግዲህ እንትን ያለው ማለት ነው፣ ያመለጠው ዋኝቶን ያመለጠው። አስቡት እንግዲህ እሱ እንደ መጀመሪያው ከመጀመሪያው ተስፋ ቆርጦ እንትን ቢቀመጥ ኖሮ እንግዲህ እሱም እንደዛ ይበላ ነበር ማለት ነው። ብቻ ተስፋ ለመቁረጥን እንግዲህ ይሄ ሊያስተምረን ይገባል ብዬ አስባለሁ። የዛሬ ቪዲዮ ይህን ይመስላል ማለት ነው። ቪዲዮዎቹን ላይክ አድርጉ፣ ቻናሌም ሰብስክራይብ አድርጉ፣ ሼር አድርጉልኝ ለማያውቅ ሰው ሼር አድርጉና እንግዲህ ሰብስክራይብ እንዲያደርግ አድርጉልኝ። ቪዲዮዎችን ላይክ አድርጉ። የዛሬ ቪዲዮ ይህን ይመስላል ማለት ነው። ነገ በሌላ ቪዲዮ እንገናኛለን። የዛሬ ቢስ ማለት ነው።